عمان انا استنعت بهني زانه فقران ودانهن تسوية درقن عبران ست وضع ناشن فانن سلام تينا فكرنا بركتن يستلن يتوددتشو نا يتكبراتشو يا جئز ميديا بيتسموك اندي سنو تاتشو لنيا دمنس قوياتشو زاوير يتمسهجن يهونينيا جيكبت عام دهنانن جيكبت عام سلامنن زاري يتزاق جاجو لاتشو فيديو تشاستا ماري ناتشو مكاري ناتشو غساج ناتشو بلنيا زاق جاج ناتشو يزان اللاتشو دنان تكاربنان ويا اللاتشو بتبوتا هوناتشو عرف عرف بلاتشو نتسمو كوديو قبجاتشنو بكت تالن هيدي ميكابا ود فيديو تشنو በቀጥታ ቪዲዮዎቹን ላሳያችሁ በጠላቴ ሴራ ሞት ተጠንስሶ ልጁ እንዲያገባ ተፈልጎ አንዲት ልጅ ወዶ ይመጣና አባዬ ማዬ ባልና ሚስት እንደ ወነተኛ ባልና ሚስት ተሰብስበው ይያወሩ ነው ምንድነው በሳቅ ደስታ መጣሉ ምንድነው ልጅ አይ ሚስ ላገባ እኮ ነው እሰይ አለችና አባት ምሰይ አለ እንዴ ትንሽ ቅራሩ አባት እየሰማችሁ ይነው ማን ነው መታገባ አለው ዘወር አረገና ወደ አንዱ ግራውንድ ወስዶ ከዚህ ከኛ ሰፈር እልፍ ብሎ ካለው ህንጻ ስር ያለች እገሊት ምትባል ስሟን ልንገራችሁ አ እሷን አባት አንተ እሷ ግማሽ እህት ናት እሷን ማግባት አትችልም ይለው ምን ማለት ነው ግማሽ እህትና? አ? በድብቅ የወለዳት ማለት እኮ። አየህ? ዋላ ልጁ መች ምን ያውን ወጣት ነው ይገርመኛ ነው ሳያፈቅር እንጀራው አልበላኛለ እንዴው ይገርመኝ እኮ። አቤት አቤት ወሸት አቤት ወሸት እንዴ 2 ኪሎ ሙዝ ገስቶ ያቀበለ ይመስል በላሽ በላ እንዴው በጣም ይውሸተኛ ትውል እንዴት እንደመጣብኝ ይገር የውሸት ፍቅር በወር መታየው የኔ ማር የኔ ስኳር የኔ ቼክ አሁን ምን ማለት ነው እንዴ ስኳር ስትቅሙ አለ ብትዩ ሲቅም ይውላል ይሰለቻ ነው ማር ስትበሉ ዋሉ ብትባሉ ተበላላችሁ ማር እኮ ይሰለች እንደ ማር ተሰለችኛለሽ እንደ ማር ተሰለች እኔ ብሆን እንዴ ወጣት መመክረው የማይሰለች ምንድነው ውሃና እንጀራ አይደል የኔ ውሃ የኔ እንጀራ በደባራሽ ምንም የሚገርም እኮ ነው እና እንደ ማር ተሰለችኛለሽ ነው ማለት እና ወደ 8 ወር ተጓዳይ ሰውዬ ባሁን ወጣት አሰሳስ በፍቅር ተጓርቶ መሆኑ በ8ኛው ወር አገግሞ ምስጢሩ እንደብቆ ለናቱ ሳይነገር ሌላ ሴት ደግሞ አፍቅሮ መጥቶ ላገባ ነው ይላል አሁንም እናት አባት ተቀመጡበት አሁንም አባት ጎተ ታድርጎ ወስዶ ወደ ጓዳ ማን ነው መታገባ በዚህኛው ሳልሆነምና በዚህኛው ደግሞ ገሊት ላገባ አሃ እሷም ግማሽ እህትና እንዴ እንደዚህ አይነት አንድ ቄስ ምን አሉ አሉ እንዲው ገሊት ጋር ተኝች እንዲሁኛ እንዲሁኛ ያለው ልጅ ነግራቸው አን ሰውየው መቼም ንሳባት ያልተሸከመው ጉድ እኮ ልብ እንደ ክርስቶስ ያለ ብናት ያተሸከመ ምኖር እኮ ናችሁ ካይነ አረ እንዲው አንተ ሰው እንደ ፈሮን እግዚአብሔር ህዝብ የልቀቅ ብሎሃል አሉት በጣም ያሳዝን ተናደደ ልጅ እናቴንም በድሏታል እኔንም መቼም አባጀጃል ሚስማገኛል መስለኝ ማለትና ውነቱን ለእናቴ መናገር አለብኛል ይሄ ልጅ ለእናቱ ይንገራት አይንገራት ቢነግራት እኮ በጣም በጣም ከባድ ነው አይደል ልታብድ ትችላለች ራሷን ልታጠፋት ትችላለች እና ሊነግራት ወሰነ ለማንኛው ሄደና ማጄ አባዬ እኔንም አንቺንም በድል ወዳል ምንድነው ልጅ ትላለችና እኔ አባዬ ይላል ሚስማገኛል መሰለኝም አሃ እንዲህ ሲላት እቺናት ምን ምን ሚሰማት ይመስላችኋል እሷ ፈገግ ሳቅ ትላለች እንዴ ልጁ ደነገጠ እሷ ምደነግጥ ቢመስል ተጨንቋል እሱ ፈገግ አይምሮዋን ስታ ነው ምንድነው ይላል አይዞህ ልጅ ማግባት ትችላለህ አንተም የሱ ልጅ አ አይደለህም አያ በዚህ አይነት ህይወት ነው እኮ እንግዲህ ይሄንን ትውልድ አሁን ፈጥረን ፈጥረን የማይረባው ትውልድ በዚህ ወጦ የተረገመው 666 ከኛ የበለጠ 666 አለ በእውነት በትዳራችሁ ጽንታችሁ በትዳራችሁ ያለውን ፍቅር አጥንታችሁ ሰይጣንን አሸንፋችሁ መልካም ዘር ተክታችሁ እንደ ኤልሳቤጥና እንደ ዘካርያስ ሉቃስ 1:6 ላይ ወክል የሆሙ ጻድቃን ምንቱ በቅድመ እግዚአብሔር
ሁለቱ ባልና ሚስቶች በእግዚአብሔር ፊት ጻድቃን ነበሩ እንዳለ ሚስትም ባልም በእግዚአብሔር ፊት ጻድቃን ሆነን ከቀጠል ምይወለደው ልጅ የተባረከ ዓለምን የሚያስማማ ቤተክርስቲያን ኃይማኖቱን የሚያጸና እግዚአብሔርን የሚፈራ ሰይጣንን በጾም በጸሎት የሚያሸንፍ ለሰይጣን እጅ የማይሰጥ ክርስትና የገባው ፍቅር የሚያውቅ ትውልድ መተካት አሸናፊ አንበሳ የሆነ ትውልድ መተካት የምንችለው ትዳራችንን አክብረን ኃይማኖታችንን አጽንተን ክርስቶስን ተከትለን እና አብርሃምን መስለን ከኖርነን አሸናፊዎች ነን። ቃለ ሕይወት ያሰማልን ተምረነበታል ብዬ አስባለሁኝ። እንቀጥል። እኛ ቤት የነበረ አንድ ምስኪን ሰው ታስታውሱ ከሆነ አሁን ወጥቷል። አንድ መጨረሻ ሊወጣ አካባቢ አንድ ነገር ሲናገር ሰምቼው ነበር። ማን ከኛ የተለየ ማርያምን ታውቃለች? እኩል እኮ ነን በማወቅ ሲል ሰምታችሁታል? እስከ መጨረሻው ሰው ደፋር ይሆናል። ከደፈሩማ ካልቀረ እንደዚህ ነው አይነት ንግግር ያስፈልጋል። እንዴት ያሳፍራል! ዓለማውያን ሰዎች እንደዚህ ቢያወሩ እንዳትደነቁ፣ አውቁት። እንደ ቅዱሳን መላእክት ከሆናችሁ ጥቂት ጥቂት ይገለጽላችኋል። እንደ አጋንንት ከሆናችሁ ግን ተሳዳቢዎች ትሆናላችሁ፣ ትለያላችሁ። ባለማወቅ የተሰወረባቸው ብዙ ነገር አለ። በቃላት ብንገልጽ በጥቅስ ብናስረዳ አልገባ ያላቸው ብዙዎች እግዚአብሔር ልባቸውን ይመልስ። ትዕቢተኞች፣ ተሳዳቢዎች የዚህ ዘመን የማብቂያ ማሳያዎች ከመሆን እግዚአብሔር ይጠብቅ። አሁን የተወደዳችሁ ምእመናን፣ እውነት እኔና እናንተ ከማርያም እኩል ነው ኢየሱስን የምናውቀው? ይነውር አይደል? በቃና ዘገሊላ ታስታውሳላችሁ? ወይን ጠጅ ባለቀ ጊዜ የተወደደች ማርያም በቀጥታ ሄደችና ከሃሊ የሆነ ሁሉን ቻይ የሆነ ልጇን እንዲህ አለችው። ምን አለችው? የወይን ጠጅ እኮ የላቸው ወገኖቼ። ይህንን ምስጢር ለልጇ ከመቤታችን በቀር ቅዱስ ጴጥሮስ ነግሮታል? አልነገረው። ቅዱስ ዮሐንስ ደርሶበታል? አልደረሰበትም። ለምን? ልጇን የምታውቀው ለብቻው እሷ ናት። ሪፖርት እኮ አይደለም ያቀረበችለት፣ መረጃ እኮ አይደለም የሰጠችው። የምታረገውን አድርግ እኮ ነው ያለችው። ይታዘዛት ነበር። እንዲህ አንዳንዶች እኮ ይደንቃል። ምልጃ ቁም ነገር ሆኖ ለእናት ታማልዳለች አታማልድም? ነውር አይደል እንዴ? ይታዘዛት ነበር። እናት እኮ ናት። እናት በምን ቋንቋ መግለጥ ይችላል? ለዚህ እኮ ነው መምህራን ወላዲተ አምላክ የሚለው ቃል ብቻ አይበቃችሁም የሚሉት። ሲገባን ነው እኮ ይህ የሚሆን። ሪፖርት አይደለም አድርግ፣ ድረስላቸው። በቃ ብቻን የምታውቀው ምስጢር አለ። ለዚህ እኮ ነው በልቧ ትጠብቀው ነበር። ያለፈለፈች እንዴት አስደናቂ እናት ነች! ጉረኛ ያልሆነች እንዴት አስደናቂ እናት ነች! ልታይ ልታይ ያላለች እንዴት አስደናቂ እናት ነች! ወገኖቼ፣ ኦርቶዶክሳዊ ካልሆናችሁ ማደርሱባቸው ቃላቶች አሉ። ለዚህ ነው ሊቃውንት በቤተ ክርስቲያን ላይ እያንዳንዷን ቃል ሳንተረጉም የምናልፈው ቃል የለም። አናፍርም። አባቶች አሉ፣ አናፍርም። መንፈስ ቅዱስ የገለጠላቸዋል። እኛ የተገለጠውን ጥቂት ነገር መናገር እንኳን ያቀተናል፣ መግለጽ እንኳን ያቀተናል። መምህር ኢዮብ ይመኑ፣ መቼም ምንም ልል አልችልም። ቃለ ሕይወትን ያሰማልን አይደል? ድንቅ አድርገው ነው የነገሩ። የዛች የብርቱካኗ ታሪክ ትዝ ትላችኋለች? ኦርቶዶክሳዊ ካልሆንን ወይም ደግሞ የእግዚአብሔርን የእመቤታችን የቅድስት ድንግል ማርያምን የሐዋርያትን የመላእክትን የቅዱሳንን ጣዕማቸውን ልናውቅ የምንችለው ስንቀምሳቸው ነው። እኛ አባት ያ መናፍቅ እመቤታችንን አላውቃትም ወይም ደግሞ እመቤታችን አታማልድም፣ ፍቅሯ በልቤ ውስጥ የለም፣ ጣዕሟን አላቀውም ሲል አንዲት ፊትለፊቱ ያለች ብርቱካንን ብድግ አድርገው ላጥ እያደረጉ ምሽክ አድርገው በሉና ካሁን ካሁን ይሰጠኛል እያሉ ይሰጡኛል እያለ ሲጠብቅ ልብና አድርገው በሉና አንተ ልጅ ይቺ ብርቱካን እንዴት ትጣፍጣለች፣ አትገርምም? ትጣፍጣለች አይደል ሲሉት የት በልቻት አላቸውና አዎ የእመቤታችንንም ፍቅሯን ካልቀመስከው በምን ጣዕሟ ይገባሃል ብለው መልሰውለታል ይላሉ አበው። እና በእውነት የእመቤታችንን ፍቅሯን የሚገባን በስሯ ስንሆን ስታማልደን ስትደርስልን ነውና፣ ያልገባችሁ የማታውቋት ሰዎች በስሯ ለመሆንና እንድታውቋት ብትመጡ መልካም ነው ለማለት እወዳለሁ። አባ ገብረ ኪዳንን እንስማቸው። ስለተሳካልን እግዚአብሔር ወዶናል፣ ስላልተሳካልን እግዚአብሔር ጥሎናል ማለት ኦርቶዶክሳዊነት አይደለም። መሳካት የእግዚአብሔር ምልክት። አንዳንድ ሰው አለ
سيان تأكل تكاثر. عندنا سوت سامو تندو بميديا هولو ينكر. إخيار باركوين كدسون إيه سوست لو يشالو سوست ماغو توان. إخيار باركوين كدسون إيه سوست بيتالين. إخيار باركوين كدسون إيه سوهلات ماكينا غشالو. إخيار باركوين كدسون أندوال جامع أمريكا يدالج. إخيار باركوين كدسون إخيار باركوين كدسون إيه وجب غارني أم من يال ميسو سمتاچو. سمتاچو توك الله جيرو. يلم يوكم من غراچو كوسن. እግዚአብሔር ባረከን ምን ነው ምን ሲሆን ነው ነው እግዚአብሔር ባረከን እግዚአብሔር አከበረን የሚባለው ሲሳካን ስኬት ነው ወይ እግዚአብሔር መሆን ምልክት አይደለም መራበስ እግዚአብሔር ምልክት አይደለም ማጣት እግዚአብሔር ምልክት አይደለም ነው እንደውም ንገራችሁ ልጅ ቁማር እየተጫወተ ሲያስቸግር እናቱ ነግራው አልሰማት ካለ የሚያስፈራራ ልጅ ይላክበታል የሚያስፈራራ ትልቅ ሰው እኔም አንድ የሚያስፈራራ ጎረቤት ነበር ህፃኑኝ ሳስቸግር ዋሳስጠርቶ የሚለቀኝ በጣም ትልቅ ሰው የነበር ጎረቤት ማለት እሱ መጣ ከተባልኩ ጭጭርም ነው እና የሚያስፈራራ ጎረቤት ይላክበታል እና ለምን ነው ሲባል እናቲቱ ተውከነ ገሌ ጋር አትጫወት ስትለው ህፃኑ እንቢ ካለ የሚያስፈራሩ ማስክ ያደረጉ ትልልቅ የሆኑ ሰዎች እዱን አስፈራርተው ወደ እናቱ ቤት ያመጡታል እናቲቱ ልጇን ማስደንገጥ ፈልጋ ሳይሆን ይላል ቅዱስ ዮሐንስ አፈወርቅ ወደ ቤት እንዲመጣ ፈልጋ ነው እግዚአብሔር የሚያስጨንቁን ነገሮች እንዲመጡብን የሚልካቸውና ዝም የሚላቸው ወደ ቤቱ መጥሪያ ነው ነግሮን ስላልሰማን እንዳንርቅ ፈልጎ ነው የልጅ ፍቅር ስላለው ነው አባት ስለሆነ ነው እናት ስለሆነ ነው እግዚአብሔር ስለሚያዝንልን ወደ ቤቱ ወደን ስላልመጣን እንድንመጣ የሚያደርጉን ነገሮች ይፈጥራል ወደን ስላልሰራን እንድንሰራ የሚያስገድደን ነገር ይፈጥራል እንደዚያ ከሆነ ደግሞ አሁን ካልሰራን ቤተክርስቲያን አትቀጥልም ካልሰራን በታሪክ እየቆራን እየተመጻደቅን ግምግሸን ግማ መስቀሉ አለ አክሱም ታቦት ሲሆንልች እንደዚህ ምን እንደዚህ ይላል ላሊበላ ወደዚህ ይላል የሚመጣ ነገር የለም ታሪክ ተርከን እነዚያ ሰሩበት ጸደቁበት ምን ጸድቀው ስንሰራ ነው የተሰለንቄ ሰዎች ተስፋ ቆርጠው ቁጭ አሉ ነው ለየኔታ ቆሞስ አባ ገብረ ኪዳን ቃለ ህይወትን ያሰማልን እንግዲህ ጥሩ የሆነ መካቢ የሆነ ትምህርትን አስተምረውናል እስኪ እንግዲህ በመጨረሻ ላሳያችሁ የምችለው ምንድነው በተስፋዬ የሚባል ሰው እንግዲህ ያው መምህር ይባላል ማን መምህርነቱ እንደሰጠው ማላውቅም ግን እንግዲህ በግላጭ ከ ፓስተር የነበረው ቢኒያም ሽታዬ ጋር ከሱ ጋር ያደረጉት አንድ ንግግር አለና ላስደምጣችሁ እጅግ በጣም ነውር ነው በእውነት ይሄንን ነውር እንደው አውጥቶም እንደዚህ ማሳየት ተገቢ አይደለም ግን በጣም ብዙ ሰዎችን ያጠፋ ስለሆነ ነው ይሄንን የማሳያችሁ ንከታተለው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ተወዳጆች እንደምን አላችሁ እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ ለመምህር ተስፋይና ለመሰል ቡድኖቹ በፍጹም ቤተክርስቲያናዊ ያሉነ ትምርትን ሲያስተምሩ በመቃወሜ ልክ አይደለም በማለቴ መምህር ተስፋይ የሚባል ሰው አንተ የጠቋር መንፈስ አለብ ብሎኛል በእውነት ለመናገር እኔ እንደ መምህር ተስፋይ ታቅፌ የምተኛው አቋርም ወሰንም ኦፋም የለኝ እኔ በክርስቶስ ነጻ የሆንኩኝ የስላሴ ልጅ ነኝ ተስፋዬ የድፍረቱ ልክ ሐዋርያው ቅዱስ ጳውሎስ ራሱ ዘመኑን ሙሉ አጋንንት ሲያሰቃየው ነበር ይላል ቃል በቃል በእውነት ቅዱስ ቤተክርስቲያን እንዳይደት ትምርት አስተብራለች አልፎም ተርፎ ሜካፕ ከመጭቀባቡ ቅባ ቅዱስ ተቀቡ የሚል ትምህርት ያስተምራል ቅባ ቅዱስ በቅዱስ ቤተክርስቲያን በግልጽ አማርኛ እንደሚታወቀው በቀንዲልና በሜሮን ላይ ያለ ዘይት ወደ ቅዱስነት በእውነተኛውቱ ቅዱስ ቤተክርስቲያኑስ በጳጳሳት የሚደረግ መለኮታዊ ለውጥ የሚያገኝ ኖርማል ሳይሆን በትልቅ ጸሎት ቅባ ቅዱስ አለ ይህ መተግበሪያ ደግሞ ሜሮንንና ቀንዲል የተባሉትን የቤተ ክርስቲያን ምስጢራት ከተባሉት ስርዓት መተግበሪያ ነው። በርግጥ በማን ትዛዝ መምህር ተስፋዬ ቅባ ቅዱስ እየተቀባችሁ ውጡ ግቡ ይላል። ቅባ ቅዱስ ትዝካለ ማለት ነው።
ቅባ ቅዱስ ሜሮንም ሆነ ቀንዲልም ተቀቡ አላልኩም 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 ብሏል በየም አላቀም ብሏል እንግዲህ ከራሱ ቪዲዮ ምን ተቀቡ እንደሚል በደንብ ስሙ ከመድረክ ላቁም ቀረጻ ላቁም ካሜራ ይቅርብኝ መታየት ይቅርብኝ አለች ምን ይሻልኩት በቃ ተበለው ትዳሪን በግልጽ በማሳየት ይሁን ነገር በጣም ተበለውክ ባሪን ተበለውች ዳኒው በገዛ ሚዚዎች ተበለውች በገዛ ሚዚዎች ባሪና ማከቱብኛች ምን ትምታላችሁ ሆኔ ምን ይቡዳ መንፈስ ይዝሙት መንፈስ ይተበለው እዛው በዛው ይተበላሉት ያ ምንድነው ሾው ማብዛቱና ይይታ ማብዛቱ መገላለጡ ትርፉ ይሄ ነው ሰርግኑ ተብሎ ማተብ ይፈታል ለቪሮ ኮምፕሊት ነው ተብሎ ሁሉ ነገር ተፈቶ በቃ እርቃን ይደረጋል እርቃን ላይ ይገባላችሁ ሙዳው ኬክን ይያሽ ዲስት ቆላለክ ምስኪ ሻምፓኝን ስቲም ስቲ ሸራ ኬክ ቆራሳዊ ባለሙሉ ካግብስም ካጥስቲ በዛ ማከላብሮ ይገባልሻል ማ አሚል እናንተ ስትጎራረሱ ከዝሙ ማከል ማተብ ብታረጊም የለም ከባቅዱ ሳይንሽ ተቀብተሽ ሻዶሽን ከምትቀቢ ቡዳ የሚጣራ አጋንንት የሚጣራ ሻዶ ከምትቀቢ ከባቅዱ ሽን ተቀብተሽ ሸራኬ ቆራሳዊ ባለሙሉ ካግብስም ካጥስቲ በዛ ማከላብሮ ይገባልሻል ማ አሚል እናንተ ስትጎራረሱ ከዝሙ ማከል ማተብ ብታረጊም የለም ከባቅዱ ሳይንሽ ተቀብተሽ ሻዶሽን ከምትቀቢ ቡዳ የሚጣራ አጋንንት የሚጣራ ሻ ይሄው አላለም ብሏል እሺ አላለም ብሏል መስክሩልኝ ቅባ ቅዱስ አላለም ነው የሚለው ምን አላለም ነው የሚለው ያሰማው ማለት ሚዚዎች ተበለበለች በገዛ ሚዚዎች ባሪና ማከቱብኛለች ምን ትምታላችሁ ሆኔ ግን ይቡዳ መንፈስ ይዝሙት መንፈስ ይተበለው እዛው በዛው ይተበላሉት ያ ምንድነው ሾው ማብዛቱና ይይታ ማብዛቱ መገላለጡ ትርፉ ይሄ ነው ሰርግኑ ተብሎ ማተብ ይፈታል ለቪሮ ኮምፕሊት ነው ተብሎ ሁሉ ነገር ተፈቶ በቃ እርቃን ይደረጋል እርቃን ላይ ይገባላችሁ ሙዳው ኬክን ይያሽ ዲስት ቆላለክ ምስኪ ሻምፓኝን ስቲም ስቲ ሸራ ኬክ ቆራሳዊ ባለሙሉ ካግብስም ካጥስቲ በዛ ማከላብሮ ይገባልሻል ማ አሚል እናንተ ስትጎራረሱ ከዝሙ ማከል ማተብ ብታረጊም የለም ከባቅዱ ሳይንሽ ተቀብተሽ ሻዶሽን ከምትቀቢ ቡዳ የሚጣራ አጋንንት የሚጣራ ሻዶ ከምትቀቢ ከባቅዱ ሽን ተቀብተሽ ብትወጪ አምስቱ ነው ሲሚቱ አሳቶች ተቀብተሽ ለዚህ ኮኔ ቁርባን ጋብቻ ደስ የሚለው ምንም ኮስሞቲክስ ነገር የለውም አንዳንድ ጊዜ አንዳንድ ቦታዎች ላይ እናያለን እንጂ በቃ እኮ እምነት ተቀብቶ መሄድ ነው በቅዱስ ቁርባን ታተመሽ ነው የምትወጪ ቡዳው አይነካሽ እሺ በተክሊል ጋብቻ ላይ እምነት ይቀባል በጉድበል እንግዲህ ያው ስሙ እንግዲህ ተስፋዬን ስሙት ባሪን ተበለዋለች ስሙት አንድ በቅርብ ማቀት አርቲስት አለች ብዙ ሰዎች ታቋታላችሁ በጣም ማልቀስ አይነግር በጣም ታሳዝናለች በእውነት እዚህ ያላችሁ ወንድሞች በቃ መድረክ ላቁም አንድ ነገር አድርጉልኝ እዚህ ያላችሁ ወንድሞች ያዙልኝ ፖይንት እምነት ተቀበተሽ የሚለውን ብቻ ሰሙ በነገራችን ላይ ተገላለጡ ማህተብ አውልቁ ተላለች ለቅዱስ ቤተክርስቲያን ይሄ ሁላችሁ አመጽ ነው ታታች እኮ ጭፍራዎቹንም ተመልከት እኮ እንኳን አለ ደስ ሲል እንኳን አለ ከባ ቅዱስ በፍጹም ነውር ነው ከካህኑ ጭቀባ ቅዱስን መያዝ የሚችል የለም ቅባ ቅዱስ ቶ ሜሮን አይደለም ሜሮን አይደለም ተራ ህዝብ ዲያቆን እንኳን መያዝ አይችልም ለካህኑ እንኳን ማቀበል አይችልም አንስተ እንኳን ይዘበዘር ቅባ ቅዱስም እንደዚሁ በቤታችን ማስቀመጥ አንችልም የቤተ ክርስቲያናችን ትምህርት አይደለም አንድ በቅርብ ማለት አርቲስት አለ ፕሮቴስታንቱ ዓለም እንደሚታየው ግን እየቸበቸቡት ነው ያሉት ገብቷል በየስርቻው እየቸበቸቡ ከዛ ደግሞ እንደ ሻዶ እና እንደ ሜካፕ እየተቀባችሁ ዙሩ ሜካፕ አትቀቡ እኮ ማለት ይቻላል አለቀ በቃ ሜካፕ ተቀቡ የሚል አስተምሮ ቤተክርስቲያን የላትም ስለዚህ ሜካፕ አትቀቡ ቤተክርስቲያናችን ይህንን አትደግፍም ብሎ ማስተማር ይቻላል ሜካፕ አትቀቡ ግን አምስቱን የሰውነት አካልሽን ቅባ ቅዱስ ተቀባብተሽ ውጪ የሚል ትምህርት እኔ በእውነት
جن بزيه لك أنت ديابلوس على بنت أنت غانشور على بنت أنت بودانة أنت أنت نهبلوس كمان ناجر درس مدرسة مالت هي براسو يمياس نكفنونا عند زهنة نك أفيتها وتشن يزاتشو هو ده كرتست بيتا كريستيان هزوه تشوس تسرعت تاتشو لثات أفو ملك تي الله تشوس كي مثل درس تلوكو يا الله تشوس كي مثل درس يمتاد ربوسا وي بتكو تابو بالن لاي بجورو ده قفلاي انكرتي اتش أمراتشو سوي تشالاتشو سلازي إيه نجار بت بتاكو أموز يوست بات በመልካም ነው ለማለት ወዳለሁኝ እንግዲህ ዛሬ ተዘጋጅተ የቀረቡላችሁ ቪዲዮዎች እነዚህን ይመስላሉ አሰምራዋችኋለሁ ብዬ አስባለሁ ሁላችሁም ላይክ አርጋችሁ ሰብስክራይብ አርጋችሁ እንዳያችሁት እሙን ነው እኔ ዲያቆን አበሜሌክ ነኝ በሌላ መራ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን እንዳርዳሯን በእሳት ማዕዷን ገነት አድርጎ ሃይማኖታችን ቅድስት ኦርቶዶክስ ተዋህዶ ቤተክርስቲያንን ደሞ ጠብቆልን ያገናኘንላችኋለሁኝ ሰላም ቆዩን ቻው Yeah.